እንደዚህ አይነት የጀርባ ብጠት ያለው ልጅ አይተው ያቃሉ? ወይም ደግሞ እንደዚህ አይነት ምስልስ አጋጥሞት ያቃል? ይህ ነገር በጥቅል ስሙ የነርቭ ዘንግ ክፍተት ወይም ኒውራል ቲዩብ ዲፌክት ይባላል። የዓለም የጤና ድርጅት ባወጣው መረጃ መሰረት በየአመቱ ከ300,000 ህፃናት በላይ በአመት ውስጥ ከዚህ ችግር ጋር አብረው ይወለዳሉ። ኢትዮጵያ ውስጥ ደግሞ በአዲስ ዩኒቨርሲቲ በሶስት ሆስፒታሎች ላይ በተደረገው ጥናት ከ10,000 ህፃናት 126ቱ ይህ የነርቭ ዘንግ ክፍተት እንዳለባቸው ያረጋግጣል። ይህ ቁጥር ቀላል አይደለም፣ በጣም አሳሳቢ ነገር ነው። ለመሆኑ የነርቭ ዘንግ ክፍተት ወይም ኒውራል ቲዩብ ዲፌክት የሚባለው ከምንድን ነው የሚመጣው? አጋላጭ ምክንያቶቹ ምን ምን ናቸው? ህክምናውስ ምን ይመስላል? በነገራችን ላይ መከላከያ መንገዱ በፍጹም የማትጠብቁት ነገር ነው። በጣም በጣም ቀላል የሚባል ነገር ነው። አንድ እናት በቀላሉ ከምግቦች የምታገኘው ነገር ለዚህ ነገር መከላከያ ሆኖ ተቀምጧል። ይህንን በዛሬ ቪዲዮ ነግራችኋለሁ፣ አብራችሁን ቆዩ። ሰላም፣ እንዴት ናችሁ? ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። በዛሬ ቪዲዮ ስለ ኒውራል ቲዩብ ዲፌክት ወይንም ስለ ህብለ ሰረሰር ችግርና ስለ አይምሮ ችግር እናወራለን። በመጀመሪያ ማወቅ ያለብን ኒውራል ቲዩብ ራሱ ምንድን ነው። ኒውራል ቲዩብ ማለት ማንኛውም ህፃን ከተረገዘ ከ3 እስከ 4 ሳምንት ባለው ጊዜ መዘጋት ያለበት ክፍል ሲሆን የላይኛው ክፍል በትክክል ፎርም አድርጎ ከተዘጋ ብሬን የምንለው ዋናኛውን የአይምሮን ክፍል ይፈጥራል። የታችኛው ክፍል ደግሞ ከተዘጋ ወይም በትክክል ከዳበረ ስፓይናል ኮርድ ወይንም ህብለ ሰረሰር የሚባለው ነገር ይፈጥርልናል ማለት ነው። ይህ ኒውራል ቲዩብ የምንለው ነገር በራሱ ዳብሮ በራሱ ጊዜ መዘጋት አለበት። የሚዘጋውም ከ3 እስከ 4 ሳምንት ባለው ጊዜ ነው። ታዲያ ይህ የመዘጋት ወይንም ደግሞ ፎርምድ ሆኖ በደንብ የመዳበር ችግር ካጋጠመ የተለያዩ አይነት የጭንቅላት ቅርጾች ሊበላሹ ይችላሉ። ለምሳሌ የላይኛው ክፍል በትክክል ካልዳበረና ከፍተኛ ጉዳት ከደረሰበት አንኢንሴፋል የምንለው ልክ እንደዚህ አይነት ምስል ልታዩ ትችላላችሁ። ይህ አንኢንሴፋል ይባላል። በጣም ያስፈራል አይደለም? መለስተኛው ደግሞ ኢንሴፋሎሴል ሊሆን ይችላል፣ ወይም ከጭንቅላት በስተጀርባ ያለ እብጠት ማለት ነው። የታችኛው የኒውራል ቲዩብ ደግሞ በትክክል ካልተዘጋ ስፓይና ቢፊዳ ወይንም የነርቭ ዘንግ ክፍተት የታችኛው ላይ የሚከሰት ያ ማለት በጀርባ አካባቢ የሚታዩ እብጠቶች ሊያሳይ ይችላል። እብጠቶቹ አይነት አላቸው። አንዳንዱ ሙሉ ስፓይናል ኮርዱ የሚወጣ አለ፣ አንዳንዱ ደግሞ የተወሰነው ሽፋን የሚወጣ አለ፣ አንዳንዱ ደግሞ ቆዳው ብቻ ሊሆን ይችላል ችግሩ። አንዳንዴ ደግሞ ሳክራል ዲምፕል በሚመስል ሁኔታ ሊታይ ይችላል። ለምሳሌ በዚህ በምስሉ ላይ እንደምትመለከቱት የልጅ ሳክራል ዲምፕል ብለው ረጅም ጊዜ ቆይተውት ነበር። ሆኖም ግን ሲፈተሽ አልትራሳውንድና ኤክስሬ ቼክ ሲደረግ፣ መጨረሻ ላይ ኤምአርአይ ቼክ ሲደረግ የኒውራል ቲዩብ ዲፌክት ወይንም ስፓይና ቢፊዳ ኦኩልታ ወይም ማለት ራሱን የሸፈነ የነርቭ ዘንግ ክፍተት እንዳለበት ታውቋል ማለት ነው። ይህ ችግር ያለባቸው አብዛኞቹ ህጻናት አብሮ ሃይድሮሴፋለስ ያጋጠማቸዋል። ሃይድሮሴፋለስ ምንድን ነው? ሃይድሮሴፋለስ ማለት በጭንቅላት ውስጥ ያለው የፈሳሽ መጠን ወይም ውሃው እጅግ ከበዛ ወይም ፈሳሹ መውጫ ካጣ የሚያስከትለው ጉዳት ማለት ነው። ሁሉም ሰው ጭንቅላት ውስጥ ፈሳሽ አለ። ይህ ሴሬብሮ ስፓይናል ፍሉድ ይባላል። ሲኤስኤፍ የምንለው ነገር ሁሉም ሰው ላይ አለ። ይህ ፈሳሽ የሚያመላሱ ቦታዎች ክፍት ከሆነና መጠኑ መጠነኛ ከሆነ ተፈጥሯዊ ነው። ሆኖም ግን ፈሳሹ በጣም የሚበዛ ከሆነና መውጫ መግቢያ የሚያጣ ከሆነ ይህ ሃይድሮሴፋለስ ይባላል። ሃይድሮሴፋለስ በአግባቡ ካልታከመ የዋናው የአይምሮ ክፍል በተለይ ሴረብረም የምንለውን የአይምሮ ክፍል በመጫን የአይምሮ ችግሮች ሊያስከስት ይችላል። አንዳንዱ ላይ የማንቀጥቀጥ ወይም ራስን መሳት፣ አንዳንዱ ላይ ደግሞ የሰውነት መድከም ወይም ልምሻ ሊያጋጥመው ይችላል። ስለዚህ ምልክቶቹ ምንድን ነው? ስፓይና ቢፊዳ ወይም ደግሞ ኒውራል ቲዩብ ዲፌክት የምንለው ነገር ምልክቱ እንደየደረጃው እንደየቦታው ይለያያል። ከላይ እንደጠቀስኩት ከላይ ከጭንቅላት የሚጀምር አለ፣ ከታች ደግሞ ከጀርባ ላይ የሚታያለ። ስለዚህ ምልክቶቹ እንደየደረጃውና የቱ ጋር ነው ያልተዘጋው የሚለው ነገር ይነግረናል ማለት ነው። ከላይ ካልተዘጋ አንኢንሴፋሊ ወይም ኢንሴፋሎሴል ሲያጋጥመን፣ ከታች ካልተዘጋ ደግሞ ሜኒንጆ ማይሎሴል ወይም ሜኒንጆ ሴል ሊያጋጥመን ይችላል። ስለዚህ ህፃናት እንደዚህ አይነት እብጠት ካስተዋላችሁ ወይም ደግሞ ጉድጉድ ያለ ነገር ካስተዋላችሁ ወይም ደግሞ የፀጉር ስብስብ እዚህ ሜንጢጣ አካባቢ በጣም ከበዛ ምናልባት ይህ የነርቭ ዘንግ ክፍተት ሊሆን ስለሚችል በአፋጣኝ ሕክምና ቦታ ሄዶ ማሳየት ተገቢ ነው የሚሆነው። ይህም አልትራሳውንድና ኤክስሬ በመነሳት ብሎም ኤምአርአይ በማስነሳት ሙሉ ስትራክቸሩን ማሳየት ተገቢ ነው የሚሆነው። ታዲያ ይህ የነርቭ ዘንግ ክፍተት ወይም ኒውራል ቲዩብ ዲፌክት የምንለው ነገር ምክንያቶቹ ምንድን ናቸው? በዋነኝነት አራት ዋና ዋና ምክንያቶች አሉት። አንደኛውና ዋነኛው የፎሌት እጥረት ወይም ፎሊክ አሲድ እጥረት። የፎሌት እጥረት ከምን ሊከሰት ይችላል? በዋነኝነት እናት ከእርግዝና በፊት በቂ የሆነ ፎሌት ወይም ፎሊክ አሲድ ያላቸው ምግቦች በተለይ ደግሞ እንቁላል፣ ስጋ ነክ ነገሮች ወይም ደግሞ አተር፣
ባቄላ፣ አቮካዶ፣ ፖርቱጋል እነዚህ መሳሰሉትን ካላገኘች የፎሊት እጥረት ሊያጋጥማት ይችላል። ይህ ፎሊት ደግሞ ለጭንቅላት ክፍሎች መዘጋት ወይም በበቂ መጠን መዳበር ወይም ኒውሮሌሽን የምንለውን ፕሮሰስ ያፋጥናል። እጥረት ከተከሰተ ግን እነዚህ መዘጋት ያለባቸው ክፍሎች ሳይዘጉ ይቀርና ልጁ የስፓይና ቢፊዳ ወይም ደግሞ የኒውራል ቲዩብ ዲፌክት ተጋላጭ ሊሆን ይችላል። ሁለተኛው ምክንያት ወይም አጋላጭ ነገር ደግሞ እናት ከዚህ በፊት ተመሳሳይ ችግር ያለበት ልጅ ወልዳ ከሆነ የሚቀጥለው ልጅ የተመሳሳይ ኬዝ ይዞ የመወለድ እድሉ ከፍ ያለ ነው የሚሆነው። ሶስተኛው ምክንያት ደግሞ እናት ፎሊክ አሲድ ወይም ፎሌትን ስራ የሚረብሹ ማንኛውም መድኃኒቶች የምትወስድ ከሆነ በተለይ በእርግዝና ወቅትና ከእርግዝና በፊት ለምሳሌ የሚጥል በሽታ ህመም ያለባቸው ሰዎች የሚወስዱት እነ ሶዲየም ቫልፕሬት፣ ፔኒት ወይም እነዚህ መሳሰሉት ፎሌት ስራ ላይ ከፍተኛ የሆነ መጥፎ ተጽዕኖ ይኖራቸዋል። ስለዚህ እነዚህ የሚወስዱ እናቶች ከፍተኛ የሆነ ፎሊክ አሲድ ሰፕሊመንት ያስፈልጋቸዋል። አራተኛው ምክንያት ደግሞ በእርግዝና ወቅት በተለይ በመጀመሪያዎቹ 3 ወራት ከፍተኛ የሆነ ሙቀት እናት የምትጋለጥ ከሆነ ለምሳሌ የፈላ ወይም የሞቀ ውሃ ውስጥ በጃኩዚ ረጅም ሰዓት የምትዘበዘፍ ከሆነ ስቲም ወይም ፍል ውሃ ምናምን እያሉ ረጅም ሰዓት የሞቀ ነገር ላይ መቀመጥ በተለይ በእርግዝናዎች በመጀመሪያዎቹ 2 ወይም 3 ሳምንታት በፍጹም አይመከርም። በአጠቃላይ በመጀመሪያዎቹ 3 ወራት እናት ከፍተኛ ሙቀትን ማስወገድ ይኖርባታል። ህክምናው ምን ይመስላል? ህክምናው በጣም ውስብስብና ብዙ ባለሙያዎች የሚፈልግ ሲሆን የነርቭ ቀዶ ህክምና ስፔሻሊስት ወይም ኒውሮሰርጅን፣ ዩሮሎጂስቶች፣ የህፃናት ስፔሻሊስት ሐኪም፣ ፊዚዮቴራፒስቶች እነዚህ መሳሰሉት አንድ ላይ በጋራ ማኔጅ የሚያደርጉት ወይም የሚያክሙት ሲሆን በእኛ ሀገር ሴታፕ በጣም ህክምናው ወደኋላ የተጓተተ እና ብዙ ውጣ ውረድ ያለበት በተለይ ለወላጆች በጣም በጣም አስቸጋሪ የሆነ ስቴፕ ነው የሚያልፉት እና ያን ነገር መከላከል ይቻላል። በነገራችን ላይ ኢትዮጵያ ውስጥ ዋና መስራት ያለብን መከላከያው እንጂ ህክምናው ያን ያህል እንዳሰብነው ወይም ፈጣን ላይሆን ይችላል። ስለዚህ መከላከያው ላይ በደንብ ርብርብ አድርገን ከሰራንበት የብዙ ልጆችን ህይወት ማዳን እንችላለን። ስለዚህ መከላከያው በጣም ቀላል የሆነ ነገር ነው ብያችኋለሁ። እሱም እንደሆነ ታውቃላችሁ፣ ፎሊክ አሲድ ያላቸው ምግቦች በአግባቡ መጠቀም። በተለይ ደግሞ እናት ለማርገዝ ገና ስታስብ ገና እርግዝናው ሳይፈጠር ቢያንስ ከአራት ሳምንት ከሶስት ሳምንት በፊት ራሷን ማዘጋጀት ይኖርባታል። ለዚህም ቢቻል የፎሊክ አሲድ ወይም ፎሌት ንጥረ ነገር መውሰድ ይህም 0.4 ሚሊግራም በቀን አንድ ጊዜ ቢያንስ ከ3 እስከ 4 ሳምንት ብትወስድ ይመከራል። ወይም ደግሞ ከዚህ በፊት እንደዚህ ችግር አጋጥማት ከሆነ ግን የጤና ባለሙያ አማክራ ከፍ ያለ የፎሊክ አሲድ ዶዝ ያማት ወደ 4 ሚሊግራም የሚጠጋውን በቀን አንድ ጊዜ ቢያንስ ከእርግዝና በፊት አንድ ወር መውሰድ ይኖርባታል። እርግዝናው ከተፈጠረ ደግሞ ቢያንስ እስከ አንድ ወር በደንብ መጠቀም ይኖርባታል ማለት ነው። ሌላው መከላከያ ደግሞ በነገራችን ላይ ይህ ችግር የሚከሰተው እናት ገና እርጉዝ መሆኗን ሳታቅ ቀድሞ ነው። ለምን ብዙዎቹ እናቶች አንድ ወር ሳይሞላቸው ቢያንስ አንድ ወር ሜንሰስ ወይም የወር አበባ ካላለፈ በስተቀር እርጉዝ መሆናቸው ራሱ አያውቁም። ችግሩ የሚፈጠረው ገና እናትየዋ እርጉዝ መሆኗን ሳታውቅ ነው። ስለዚህ በተቻለ መጠን አንድ እናት እርጉዝ ለመሆን ካሰበች ወይም ሬዲ ከሆነች ቀድሞ ፎሊክ አሲድ መውሰድ ወይም ደግሞ ፎሌት ያላቸው ምግቦች ቅድም የዘረዘርኳቸውን በከፍተኛ መጠን ያላቸውን እነ ብርቱካን፣ አቮካዶ፣ ባቄላ፣ አተር፣ ምስር እንዲሁም እንቁላል፣ የጉበት ስጋ እነዚህ መጠቀም፣ ብሮኮሊ፣ ስፒናች እና እነዚህ መሳሰሉት አትክልቶች ከፍተኛ የሆነ ፎሌት አላቸው። እነዚህ መጠቀም ለብዙዎቹ እናቶች ከፍተኛ የሆነ ለውጥ ያመጣል እና እናቶች ይህን ነገር አስተውላችሁ ማንኛውም እርጉዝ ለመሆን አስበች ሴት እነዚህ ምግቦች ሪኮመንድ ማድረግ አለባችሁ። ለዛሬ ያለኝ መረጃ ይህን ይመስላል። እንግዲህ መረጃውን ከወደዳችሁት ላይክ አድርጉ፣ ጥያቄ ካላችሁ ኮመንት ላይ አስፍሩልን፣ እንዲሁም ደግሞ ለሌሎች ለብዙ ሰዎች እንዲደርስ ሼር አድርጉት። እንዲሁም ብዙ ሰዎች ይህን ቪዲዮ ማየት ስላለባቸው ኮፒ ሊንክ እያደረጋችሁ ለብዙ ሰዎች አዳርሱት፣ እንዲያዩትም ኢንቫይት ያደርጓቸው። እኔ ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። መልካም ጊዜ።